በሚሰራው ሁሉ በሸዋሚው አምላክ ከመጠየቅ አያመልጥም። ይህ ለአንድ ሀገር ወይም ህዝብ የውድቀት ምክንያት ከሚሆን በቀር ከቶውንም የእድገት ምልክት ሊሆን አይችልም። ነገር ሁሉ ግራ የሚያጋባና የተመሰቃቀለ ሆኖ ይታያል። ከሚያገለግሉ ካህናትና ሲቪል ሰራተኞች እጃችሁን አንሱ። በእናታችሁ ላይ መጨከን እንዴት ተለማመዳችሁት? መንክር እግዚአብሔር። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ አመቱን ጠብቆ ስለ አጠቃላይ ተልእኳችን ለመወያየት በዚህ ጉባኤ የሰበሰበን አምላካችን ስሙ የተመሰገነ ይሁን። ወይ እዝየኒ ግቡ ሀበ ኖላዊሃ ወአቃቢሃ ለነፍስክሙ። አሁንም ወደ እረኛችሁና ነፍሳችሁን ጠባቂ ወደ ነፍሳችሁ ጠባቂ ተመለሱ። አንደኛ ጴጥሮስ 2:25። ሁሉን የሚችል አምላካችን እግዚአብሔር በፍቅሩና በፍቅሩ መነሻነት ብቻ ፍጥረታትን በሙሉ እንደፈጠረ ቅዱስ መጽሐፍ ያስተምረናል። ከፈጠረም በኋላ የክብሩ ተሳታፊ እንዲሆኑ ወዶ ክብሩን አድሏቸዋል። እግዚአብሔር ለፍጡራኑ ካደላቸው ነገሮች አንዱ በየአይነታቸው ጠባቂና መሪ እያደረገ ለፍጡራኑ ፍጡራንን መሾሙ ነው። ይህ ስጦታ በሰማይም ሆነ በምድር ላሉ ፍጥረታት ሁሉ የተሰጠ የሱታፌ የመለኮት ስጦታ ነው። ይህም በመሆኑ ሁሉም ፍጡራን አራዊትም ሆኑ እንስሳት ይብዛም ይነስ ጠባቂና መሪ እንዳላቸው እናስተውላለን። በተለይም የፍጥረታት ሁሉ ቁንጮ የሆኑ መላእክትና ሰዎች መሪና ሹም እንዳላቸው የማንክደው ሐቅ ነው። ቅዱስ መጽሐፍም ይህንን ደጋግሞ ያስረዳል። የእነዚህ ሁሉ ላዕላዊ ጠባቂና መሪ ደግሞ እግዚአብሔር ነው። እግዚአብሔር በፍጡራኑ ላይ ፍጡራንን ጠባቂዎች አድርጎ ሲሾም ፍጥረታቱን የክብሩ ተሳታፊ ለማድረግ እንጂ የእሱ ጥበቃ አንሶ ወይም ድጋፍ ሽቶ አይደለም። ስለሆነም ፍጹምና ላዕላዊ የሆነው ጥበቃው ሁሉንም ያካለለ ነውና ከሱ ቁጥጥርና ጥበቃ ውጪ አንድም ነገር እንደሌለ የምንስተው አይደለም። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በአምሳለ እግዚአብሔር በተፈጠረው እና በክብር መልዕልተ ፍጡራን በሆነው ሰው ላይ በዚህ ዓለም የተሾሙ ሁለት አካላት አሉ። እነሱም የመንፈስና የዓለም መሪዎች ናቸው።
بتلاقيم يمنفس ماري وجه النات أباقي وجه يتبالوت بمنفس قدوس تشومن بزيه كريستيانا ويقبائي يتسبس بنوين يقدس نورس عوالاتنا يقبائي بهاجر السنة بوجه لم يجنونا بمليون وجه لم يقطروا يأثيوبيا ويان يأثيوبيا أرسل رسول هذا ويتا كريستيان منان مرينا تباقينو كذهم باشاقر اندك عالو اسكا عالم داريشا درس قالون بمسبك فترة سبن بملو يا مدرات تلقو لنيا يتسطن يبيت سرعانو كازي هاكويا يتسطن حالا في النت اجيك بطعم تالاك اندمو هونو مدن يميتابك ابن وطيتم بزياولك تلقنو بزو كتسطو بزو يفلق بطال يالو يغيتاچن استمروم يهن يستاوسنال هلاچن اندمن نغنزبو አሁን የምንገኝበት ዘመን የጸላየ ሰናያት መንፈስ በእግዚአብሔር ሕዝብ ላይ ከምንም ጊዜ በለጠ ጦሩን ሰብቆ የተነሳበት ጊዜ ነው። አሁን ያለነው ዓለም በሀገር አሁን ያለው ዓለም በሀገራችን ሆነ በሌላው ክፍለ ዓለም ላሉ የኦርቶዶክሳውያን ከባድ ፈተና ደቀነብናል። ክፉ መንፈስ የሰውን አእምሮ በማዛባት ምእመናንን በቅዱስ መጽሐፍና በሕገ ተፈጥሮ ከመደበላቸው የጋብቻ ሕግ በማስወጣት እንስሳት እንኳን የማይፈጽሙት ነብራሃት ያት እንዲፈጽሙ በመገፋፋት ላይ ይገኛል። በአማንያን ልጆቻችን ላይም በረቀቀ ስልት ግድያን እገታን እና አፈናን የመብት ተጽኖ እና አድልዎ በማድረግ እንደዚሁም በአስመሳይ ስብከትና አምልኮ ጣዖት በማለማመድ ህዝቡ ሳይገባውና ሳይጠነቀቅ ከእግዚአብሔር መንግስት እንዲወጣ ያደረገ ነው። ብዙሃን ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ክፉ መንፈስ በተራቀቀና በተራዘመ ስልት ሊውጠን በተነሳ ልክ እኛም ከሱ እጥፍ በሆነ መለኮታዊ ኃይል ልንመክተው ካልቻል በፈጣሪም ሆነ በትውልድ እንደዚሁም በታሪክ ፊት በሐላፊነት መጠየቃችን አይቀርም። መከላከልም የምንችለው ችግሩን በውል ከመረዳት አንስቶ ህዝቡን በደንብ በማስተማርና በመጠበቅ እንደዚሁም ለመሪነታችን እንቅፋት ከሚሆኑን ዓለማዊ ነገሮችን ራሳችንን በማራቅ ነው። ህዝቡም በዚህ ዙሪያ ሊያደምጠንና ሊከተለን የሚችለው መስለን ሳይሆን ሆነን ስንገኝለት ነው። ህዝቡ ሊከተለን የሚችለው እሱን በብቃት ለመጠበቅ አቅሙም ተናሳሽነቱም ቁርጠኛነቱም እንዳለ ሲመለከት
እንደዚህ መለከት እንደዚሁም በዓለት በዓለት ዓለት ግብራችንንና አኗኗራችንን የሚያየው ተጨባጭ ሁኔታ ህሊናውን ሲረታ እንደሆነ አንርሳ የምናስተምረው ሌላ የምንሰራው ሌላ ከሆነ ግን ህዝቡ አይሞ የህዝቡ አይምሮ መውጣቱን ለህዝቡ የህዝቡን አይምሮ መውጣ የህዝቡን አይምሮ የመውጣ ከህዝቡ አይምሮ መውጣታችን እንደማይቀር መገንዘብ አለብን። በሁሉም ሰብእና በሰብእናችን በአስተዳደራችን በአመራራችንና በጠባቂነታችን ሁሉ እንደ ቃሉና እንደ ቃሉ ብቻ ለመፈጸም መትጋት በቁርጥ መነሳት ጊዜው አሁን ነው እንላለን። ይህ ሲሆን የምእመናንና የኛ በምእመናንና በእኛ መካከል ያለው ግንኙነት አስተማማኝና እንከን የለሽ ይሆናል። ይህ ከሆነ እነተም የመሪነታችንና የእረኝነታችን የመልካም ተምሳሌነታችን ኃላፊነታችንን በትክክል ተወጥተናል ማለት እንችላለን። ዛና በብሊቃነ ጳጳሳት የቅዱስ ሲኖዶስ አባላት የሰው ልጆች በዚህ ዓለም ሲኖሩ የተሟላ ሰላምና ጣዕመ ሕይወት ሊኖራቸው የሚችለው በመንፈሳዊ ኑሯቸው የተሻለ ነገር ስላገኙ ብቻ አይደለም። ሰዎች ከስጋዊ ክዋኔም ጭምር የተፈጠሩ እንጂ እንደ መላእክት ስጋ የሌላቸው መንፈስ ስላይደሉ ለኑሯቸውና ለስጋዊ ክዋኔያቸው የሚሆን ነገር ያስፈልጋቸዋል። በዚህም ዓለማዊ አስተዳደር የተመቻቸ መደላድል ሊፈጥርላቸው ግድ ነው። ዓለማዊው አስተዳደርም የመላእክትን ተልእኮ የመለኮትን ተልእኮ ለመፈጸም የተሾመ ሹመኛ እንደመሆኑ የእግዚአብሔርን ሕዝብ በትክክል መምራት ይጠበቅበታል። ምንም ቢሆን የተቀበለው ኃላፊነት የእግዚአብሔር ነውና በሚሰራው ሁሉ በሸዋሚው አምላክ ከመጠየቅ አያመልጥም። እኛም ከዚህ ዓለም የእግዚአብሔር ወኪሎች ስለሆን ቢሰሙንም ባይሰሙንም ዓለማውያን ሹማምንትን የማስተማርና የመምከር ኃላፊነት አለብን። ይህ የሁለታችን ኃላፊነት እንደ እግዚአብሔር ፈቃድ ስንፈጽም የሕዝብ ሰላምና በረከት ፍቅርና አንድነት እርገትና ልማት በአስተማማኝ ሁኔታ የተረጋገጠ ይሆናል። ነገር ግን በአሁኑ ጊዜ በሀገራችንም ሆነ በአካባቢያችን እየሆነ ያለው ይህ አይደለም። አለመግባባት በዝቷል። ማኩረፍና መቀያየም ሰፍተዋል። ነገር ሁሉ ግራ የሚያጋባና የተመሰቃቀለ ሆኖ ይታያል። ችግሩ ከህዝብ አልፎ የአምልኮ ስፍራዎችንና የአምልኮ ፈጻሚዎችን ኢላማ ያደረገ እግዚአብሔርን መዳፈር እየተለመደ መጥቷል። ይህ ለአንድ ሀገር ወይም ህዝብ የውድቀት ምክንያት ከመሆን በቀር ከቶውንም የእድገት ምልክት ሊሆን አይችልም።
كهولوم بلاي يمياس عزنو دغمو يه كفو درغيت يتفت اميالو بانيا لجوش بيتيوبيا مهنونو سلوانم بغتمام بجاكام بغترم بيتينيوم سفرا يمتغنيو لجوشاچن منم يهون من ሀገርንና ህዝብን ከመጉዳት ተቆጠቡ በተለይም ከቤተክርስቲያንና ከሀገር እንደዚሁም ህዝቡን ከሚያገለግሉ ካህናትና ሲቪል ሰራተኞች እጃችሁን አንሱ ቤተክርስቲያን እኮ የእናንተና የህዝቡ ሁሉ እናት ናት በእናታችሁ ላይ መጨከን እንዴት ተለማመዳችሁት ሁሉም አሁንም ንስሐ ግቡ ያለፈው ይበቃል ልብ በሉ ከእግዚአብሔር ጋር መጣላት አይበጅም ሰውን መጉዳትና እግዚአብሔርን መዳፈር አቁሙ የእግዚአብሔር ገንዘብ የሆነውን ስርዓት አምልኮም ያለ ቦታው አታውሉ ጥያቄያችሁን በሰላማዊ መንገድ ለመፍታት እድል ስጡ በእግዚአብሔር ስም ለመላው ኢትዮጵያውያን እና ለመላው ኢትዮጵያውያን ወገኖቻችንና ልጆችን የምናስተላልፈው ወቅታዊ መልእክታችን ይህ ነው በተጨማሪም በቅድስት ቤተክርስቲያናችን ሁለንተናዊ አገልግሎትና የሥራ አፈጻጸም ላይ ለመመካከርና ለመወሰን ኃላፊነት ያለው ቅዱስ ሲኖዶስ በዛሬው ዕለት መደበኛና አመታዊ ጉባኤውን የጀመረ መሆኑን ለሕዝበ ክርስቲያን እናበስራለን። እግዚአብሔር ጉባኤያችንን ይባርክ። እግዚአብሔር አምላክ ኢትዮጵያን ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ጥቅም 12 ቀን 2017 ዓመተ ምህረት አዲስ አበባ ኢትዮጵያ። ውድ የመንከር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን ስብከተ ወንጌሎችን አዳዲስ ኡነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ በልሰብ እንድትሆኑ ስንል በአክብሮት እንጠይቃለን የመንከር ሚዲያ ታዳሚዎች ሰብስክራይብ ላይክ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተው እናንተ ተጠቀማችሁበትን ለሰዎች አጋሩ እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ ይሄንንም የምታደርጉት ሰብስክራይብ ላይክ ሼር በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትግስት ሰመጠይቃለሁ መንክር ሚዲያ እኔም ሰብስክራይብ አድርጋለሁ እናንተም አድርጉ መንፈሳዊ መዝሙሮችን መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት ማየት መስማት ከፈለጋችሁ በተለያየ ሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ መንክር እግዚአብሔር